የኛ ደስታ ሁሌም ነው በጌታ የኛ ደስታ ጌታ ነው ጧት ማታ እስቲ ጆቻችሁን ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉ እስቲ ከፍ አድርጉ ሃሌሉያ ከፍ አድርጉና እግዚአብሔር ሆይ ተባረክ በሉ እስቲ ድገሙና በሉ እግዚአብሔር ሆይ ተባረክ በሉ እስቲ እግዚአብሔር ሆይ ተባረክ እናመሰግናለን በሉ እስቲ እናመሰግናለን እቺን ቀን ስለሰጠህን እናመሰግናለን በሉ እስቲ እቺን ቀን ስለሰጠህን እናመሰግናለን ደስ ያለው ሰው እልልታ ጭብጨባ ክብር ለአብ ክብር ለወልድ ክብር ለመንፈስ ቅዱስ ይሁንልን ጮክብላችሁ አውጁ ኢየሱስ ጌታ ነው በሉ እስቲ ኢየሱስ ጌታ አሁንም በኃይል አውጁ ኢየሱስ ጌታ ነው በሉ እስቲ ኢየሱስ ጌታ ኢየሱስ የሚለው ስም አየሩን በሙሉ እንዲቆጣጠረው በኃይል ጮውና ኢየሱስ ጌታ ነው በሉ እስቲ ኢየሱስ ጌታ ድገሙና በኃይል ኢየሱስ ጌታ ነው በሉ እስቲ ኢየሱስ ጌታ ለመጨረሻ በኃይል ኢየሱስ ጌታ ነው በሉ እስቲ ኢየሱስ ጌታ አጨብጭቡ ለጌታ ለመንፈስ ቅዱስ በጣም በነበሩት ፕሮግራሞች በጣም ደስ ብሎኛል በመጀመሪያ እንኳን ለ2012 እግዚአብሔር በሰላም በጤና አደረሳችሁ ማለት ፈልጋለሁ የዚች ቤተ ክርስቲያን በእግዚአብሔር ጸጋ መስራችና ባለራእይ የሆንከው እግዚአብሔር ሰው ሐዋርያው እስራኤል ዳንሳን ባለቤቱ ነብይ ተስፒኮን መንፈሳዊ እናታቸውን ደግሞ ማሚን ከርሱ ጋር አብራቾ የምታገለግሉ አገልጋዮችን በአጠቃላይ በሙሉ እንኳን አደረሳችሁ እግዚአብሔር ያክብራችሁ ቁጭ በሉ እስካሁን በነበሩት ፕሮግራሞች በጣም ነው ደስ ያለኝ እስካሁን ደግሞ ያቀረባችሁት ዝግጅት በሙሉ በጣም ደስ የሚል ዝግጅት ነው እስካሁን የቀረበውና እስቲ እስካሁን ላቀረቡት ዝግጅት አንድ ጊዜ ሞራል በጭብጨባ አበረታቷቸው እስቲ በጣም ደስ የሚል ቁም ነገር አዘለ የሆነ ነገር ነው የቀረበውና እንግዲህ ፕሮግራሙ እንደዚህ በአማረ መልኩ እንዲቀርብ የሁሉም ሰው አስተዋጽኦ አለበት ያንድ ሰው ስራ አይደለም ሁሉም ሰው እዚህ ተሳትፏልና በዚህ ስራ በአማረ መልኩ 2012ን እንድንቀበል በጥሩ ሁኔታ ስለደከማችሁ ስለለፋችሁ ዋጋ ስለከፈላችሁ እግዚአብሔር ጸጋ ስለበዛላችሁ የJW አዲስ አበባ አጥቢያ አገልጋዮች በሙሉ እግዚአብሔር አምላክ አብዝቶ ይባርካችሁ እስቲ ለአገልጋዮች በአጠቃላይ አጨብጭቡላቸው እስቲ ክብር ለኢየሱስ ይሁን በተለይ በዚህ በወጣቶች አገልግሎት ላይ ቀደም ሐዋርያውም ሲናገር ነበር በጣም ትልቅ ትኩረት ቀድሚያ ቤተክርስቲያን ልትሰጥ ይገባል የአዲስ አበባ JW አጥቢያም ሆነ በአጠቃላይ በአለም ዙሪያ ያለ JW አጥቢያ እንዲሁም አብያተ ክርስቲያናት በሙሉ ትልቅ ትኩረት ልንሰጥ ይገባል ማለት ነው ለወጣቶች ጌታ ስሙ ይባረክ እንደው ትኩረት እንስጥ ምናምን ሲባል ለመናገር አይደለም ብዙዎች የወጣቶችን አገልግሎት ሳይጀምሩ ከረጅም አመት በፊት ነው ለረጅም አመት በተለይ ኮሌጆች ላይ ሃይ ስኩሎች ላይ ዩኒቨርሲቲዎች ላይ በኢትዮጵያ ዙሪያ የዞርኩ ወጣቶችን አገለግለ የነበረውና የዛሬ 5 አመት አዳማ የመንፈስ ቅዱስ ኃይለ ክርስቶስ ቤተክርስቲያን የተጀመረ ቀን እንደዚህ የሚል አዋጅ አወጣው የቤተክርስቲያኒቱ ግማሽ ድረስ የሚቀመጡት ወጣቶች ነው አልኩኝ እስከዛሬ ድረስ ከፊል ለፊት አንሰተው እስከ ግማሽ ድረስ ጉባኤ ላይ የሚቀመጡት ወጣቶች ናቸው ትልልቅ ሰዎች ከኋላ ነው የሚቀመጡት ስለዚህ ቀድም እንግዲህ የናንተም መንፈሳዊ አባታችሁ እንደዛ ይሆናል ብሏችኋል ወጣቶች ይሆናችሁ ደስ ብሏችኋል እንዴ እዚህ ጋር ብቻ ነው እንዴ ወጣት በሙሉ ጉባኤው እኮ ወጣ አጀብጀብ ስለዚህ በጣም እግዚአብሔር በእናንተ ትልልቅ ስራ እንደሚሰራ እናምናለን ማለት ነው በርቱ ጠንክሩ ትልልቅ ነገር ከፊታችሁ ይጠብቃችኋል ስለዚህ ራሳችሁን ከቀድሞ ይልቅ ለእግዚአብሔር መስጠት አለባችሁ ለቤተክርስቲያን መሪዎች
ራሳችሁን ዝቅ አርጋችሁ ማስገዛት አለባችሁ ማለት ነው። እግዚአብሔር ደግሞ በነገር ሁሉ ይረዳችኋል። አጠገባችሁ ያለውን ሰው ጨብጡትና አይን አይኑን ያያያችሁ እግዚአብሔር ይረዳሃል ብሎት እሺ። እግዚአብሔር ያግዛሃል ብሎት እሺ። እግዚአብሔር ያግዛሃል። እግዚአብሔር አቅም ይሆናል ብሎት እሺ። እግዚአብሔር አቅም ይሆናል። ስንቶቻችሁ የ2012 የእግዚአብሔርን ድምጽ ለመስማት መጣችኋል? የተዘጋጀ ሰው ብቻ እሺ። ከፈርጉና ጆቻችሁም ጌታ ሆይ ብሉ እሺ። ባሪያ ይሰማል ተናገር ብሉ እሺ። ጌታ ሆይ ብሉ እሺ። ባሪያ ይሰማል ተናገር ብሉ እሺ። ለጌታ ክብር እልልታና ጭብጨባ አብዙለት እሺ። እግዚአብሔር ይባርካችሁ። ታንክ ዩ ሶ ማች። ቁጭ ብሉ እስቲ። ዛሬ እግዚአብሔር መንፈስ በውስጤ ያስቀመጠው ነገር አለ። እናገራለሁ፣ እንጸልይላችኋለን። ከእግዚአብሔር ባሪያዎች አንደበት የሚወጣው ቃል በሕይወታችሁ ላይ ይሰራል። ጨብጡትና ከእግዚአብሔር ባሪያዎች አንደበት በሉት እስቲ። አንደበት የሚወጣው ቃል በሉት እስቲ። የሚወጣው ቃል ባንተ ላይ ይሰራል በሉት እስቲ። ባንተ ላይ ይሰራል። ያመነ ሰው ብቻ ጮሆ አሜን ይበል እስቲ። አሜን። እስቲ በኃይል አሜን በሉት እስቲ። አሜን። ንገሩት፣ ዛሬ ባንተ ላይ የሚነገረው ቃል በሉት እስቲ። ዛሬ ባንተ ላይ የሚነገረው ቃል አንድም ሳይቀር ይሰራብሃል በሉት። አንድም ሳይቀር ይሰራብሃል። ያመነ ሰው ጮሆ አሜን ይበል እስቲ። አሜን። ዛሬ ምን መሆን አለባችሁ መሰለኝ? ልክ እንደ በረኛ እንደ ቦክሰኞች ሪንግ ሲገቡ እየዘለሉ ነው እንትን ቢሉት። ስለዚህ ገፋርጉትና ወፈዘዘ የለም በሉት እስቲ። ወደ ነዘዘ የለም በሉት እስቲ። ወደ ነዘዘ። በኃይል መዘጋጀት አለብህ በሉት። በኃይል መዘጋጀት። የእግዚአብሔር እጅ በኃይል ይነካሃል በሉት። የእግዚአብሔር እጅ በኃይል። የሚያምን ሰው ጮሆ አሜን ይበል እስቲ። አሜን። ቅድም እዚህ ኬሮግራፊ ሲያቀርቡ እህትማማቾች ልባርካቸው፣ እኔ ደስ ይሉኝ ከነ እናታቸው ይታሉ። ክብር ለኢየሱስ ይሁን። ጨብጡትና ዛሬ ያንተ ቀን ነው በሉት። አጠገባቸው ያለው ዛሬ ያንተ ቀን ነው። ለሶስት ሰው ነገሩ ዛሬ ያንተ ቀን ነው በሉት። እስቲ ዛሬ ያንተ ቀን ነው። የእግዚአብሔር እጅ ተነካሃለች በሉት። እስቲ የእግዚአብሔር እጅ አንድ የሚያምን ሰው ጮሆ በኃይል አሜን ይበል እስቲ። አሜን። እኔ ሰዎች ላይ ምን አያለው? የእግዚአብሔር እጅ ሲዘረጋ አያለው። አሜን። ዛሬ ብዙዎቻችሁን የእግዚአብሔር እጅ ይነካችኋል። አሜን። ገፋርጉትና የእግዚአብሔር እጅ ይነካሃል በሉት እስቲ። የእግዚአብሔር እጅ ይነካሃል። የእግዚአብሔር እጅ ያገኛሃል በሉት እስቲ። የእግዚአብሔር እጅ ያገኛሃል። የሚያምን ሰው ጮሆ በኃይል አሜን። ቆይ እኔ ልባርካችሁ እዚህ ጋር። ተባረኪ ሊማሚ፣ ተባረኪ፣ ተባረኩ። እጅ ለእጅ ተያይዙ እስቲ። እጆቻችሁን ዘርጉና እግዚአብሔር ይባርካችሁ በሏቸው እስቲ። እግዚአብሔር ይባርካችሁ በሏቸው እስቲ። ማለት ሁል ጊዜ ሳያቸው አይለያዩም፣ አንድ ላይ ናቸው። እግዚአብሔር ሰው ረጅም ጊዜ እዚህ እየመጣው ሳገለግል ሁል ጊዜ አያቸዋል። ሎያል ታማኞች ናቸው። እና እስቲ አጨብጭቡላቸው እስቲ። በነገራችን ላይ የእግዚአብሔር ሰው አገልግሎት ከጀመረ ጊዜ ጀምሮ በሆነ ጊዜም ከእሱ ጋር ተጣብቃችሁ ታማኝ ሆናችሁ አብራችሁ የቆማችሁ አንድ ጊዜ እስቲ አጨብጭቡ ለራሳችሁ። እግዚአብሔር ይባርካችሁ። ታማኝ። ክብር ለኢየሱስ ይሁን። በቃ ታማኝ የቤተ ክርስቲያን አገልጋዩ፣ ታማኝ ሜምበሮች እንደዚህ ናቸው። አሁን የሚገርማችሁ እኛ ቤተ ክርስቲያን ብትሄድ እኔ ኖርኩ አልኖርኩ ጉባኤው ሞልቶ ህዝቡ ውጭ ይቆማል። ሁሌ ኖርኩ አልኖርኩ በቃ ታማኝ ማለት ይሄ ነው። እስቲ ለአዳማዎች አንድ ጊዜያቸው ጭውላቸው እና ከሐዋርያው ጋር ራሱ እጅ ለእጅ ተያይዛችሁ ቅድም ፓስተር ጆን ሲና በጣም ልቤ ይነካነም። እዚህ እግዚአብሔር የሚልካችሁ ሰዎች በሙሉ በምክንያት ነው። ጨብጡትና እንደዚህ በል፣ እዚህ የተላከው በምክንያት ነው በሉት። እዚህ የተላከው በምክንያት ነው። የሚገርማችሁ ወደ እሱ የመጡ ሰዎች በሙሉ የሆነን ስራ እግዚአብሔር በእነሱ ሊሰራ ነው የሚልካቸው። ጨብጡትና እንደዚህ በል፣ እግዚአብሔር የላከ በዓላማ ነው በሉት። እግዚአብሔር የላከ በዓላማ፣ እግዚአብሔር የላከ በምክንያት
በምክንያት ነው ብሉት እስ እግዚአብሔር የላከህ በምክንያት ነው። ዘመናችሁ የተባረከ ይሁን፣ ህይወታችሁ የተባረከ ይሁን፣ ትዳራችሁ የተባረከ ይሁን፣ አገልግሎታችሁ የተባረከ ይሁን፣ ኑሯችሁ የተባረከ ይሁን፣ ጤናችሁ የተባረከ ይሁን፣ የናንተ የሆነው ነገር በሙሉ የተባረከ ይሁን። ከልጄ ጎን ስለቆማችሁ፣ ስለአበረታችሁት፣ ስለደገፋችሁት፣ ሰፖርት ስለአደረጋችሁት፣ ስለጸለያችሁለት፣ ፍቅራችሁን ስለገለጣችሁ፣ አይዞክ ስላላችሁ እግዚአብሔር ይባርካችሁና አሜን። አጨብጭቡ ለራሳችሁ ሲያ እግዚአብሔር ዘመናችሁን ይባርክ። ክፉ አይንካችሁ። የእግዚአብሔር ቅባት በኃይል በእናንተ ላይ በኢየሱስ ይስራ። አሜን። ማኮቻላ ዳጋቫራ ባሳካታ ላቭራዲያ ማንቶራ ቬዲያቦስ። እነዚህ ልጆች ለይውልሽ ቀደም እዚህ ጋር ያቀረባችሁ ከልጆችሽ መካከል አንዱም ተራ ልጅ አይኖርም። አሜን። እግዚአብሔር በከበረ ስፍራ ላይ ያስቀመጣችኋል። ዘመናችሁ የተባረከ ይሆናል። አሜን። ይገርም ነው። እዚህ ጋር እየዘመሩ ያለ ዙሪያቸው በእሳት ታጥሮ ነበር የማየው። ማይክ ሰጣቸው። ክፉ አያገኛችሁ፣ ዓለም አያገኛችሁ፣ ሰይጣን አያገኛችሁ። እድሜ ዘመናችሁ በሙሉ እንደተቀጣጠላችሁ እግዚአብሔርን ታገለግላላችሁ። ደግሞ ፍጻሜያችሁ በእግዚአብሔር ቤት ያማረ ይሆናል። እስቲ እወርሳለሁ በይ። እስቲ እወርሳለሁ። ይሆነ ስለ አንድ ወንድምሽ ይሁን አላቀም የቅርብ ሰው ስትጸልይ አያለሁ። በጨለማ ያለ በእውቀቱ በእውቀት ምንሽ ነው? ዶክተር በእውቀቱ ወንድሜ። አያያያያያ እሺ። ይሄ ሰውዬ የሆነ ነጭ ልብስ ለብሶ አያለሁ። የሐኪሞች ምንድን ነው ስራው? ነጭ ልብስ ለብሶ ዶክተር ነው። ዶክተር በውቀቱ ዶክተር ነው። ይኸውልሽ እግዚአብሔር ይህንን ሰው አሳልፎ ይሰጥሻል። የእግዚአብሔር አገልጋይ ይሆናል። ከጨለማ ወደ ብርሃን ይወጣል። ሕይወታችሁ ይባረክ በኢየሱስ ስም። ክፉ አይንካችሁ። እኔ እዚህ ውስጥ በጣም የተጨነቀች ነፍስ እኔ ምልሽ አንቺ ሴት ነይ ሴ ነይ ሴ እኔ ምልሽ ከየት ነው የመጣሽው? ከሶዶ አንቺ አሁን ናስቲ አይዞ እሺ። አሁን ከላይ ሳይሽ ነጭ ልብስ ለብሰሽ ነው የመጣሽው፣ ግን በጣም በሐዘን ውስጥ ነው ያለሽው። አንቺ ከባድ ችግር ውስጥ ነው ያለሽው። አዎ ታውቃታለህ እሷን። ባለቤቴ ናት። በጣም ከባድ ችግር ውስጥ ነው ያለሽው። እውነት ነው። ምንድን ነው? ከመኪና ስራ ጋር በተገናኘ ይ ከመኪና ስራ ጋር የተገናኘ ሃይሱዚ ነበረክ? ነበረ። አሁን ግን የለም። አንቺ ሆቴል ነገር ምናምን ነበረሽ። አሁን ግን ከስረሽ ከስረሽ ዜሮ ገብተሻል። ሁሉ ነገር ግራ ገብቶሻል። አንድ ሁለት ሶስት አራት አምስት አምስት ቤተሰብ ያለው ስንት ናችሁ? ለጌታ ክብር አጨብጭቡልኝ። ይኸውልሽ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ የእናንተ ነገር በጣም እየወረደ ነው እየመጣ ያለው። እየወረደ ነው እየመጣ ምንም የለም። ሶስተኛ ደረጃ ሲኖ ገዝቻለሁ። ሲኖ ገዝቼ የባንክ ዕዳ መክፈል አልቻልኩም። ጎማ ሊገዛ አልቻልኩም። አሁን አቆሜ ዝም ብዬ በቃ እስቲ እንደው አገልግሎት ያለ ነገር በሙሉ ወርዶ ነው ማየው። ያ ብቻ አይደለም። ሶዶ ከተማ ነው ያላችሁት? ሽመልስ ስምክ ማን ነው? ሽመልስ ነው። ለጌታ ክብራችሁ ጨብጭኝ እስቲ። ገነት ማን ናት? ስምሽ ማን ነው? ገነት ግዞት መንደር ሰው ከማይደርስበት። እሺ እዚህ ጉባኤ ውስጥ እዚህ ጉባኤ ውስጥ እህትክ የአንደኛዋ እህትክ አይኗ የጠፋ ሰው የአንደኛዋ እህትህ አይኗ ጠፍቷል። የአባት ስም ቦኤዛ ምናምን አይነት የሚል ስም እንደዚህ አይነት ሰው እዚህ ጉባኤ ውስጥ አለ? ቦኤ
እሺ ማይክ እዛው ቆም ችግር የለው እዛው ቆም ማይክ ያዘለም እህት አይኗ ጣፍቷል አዎ እ አዎ አይ አንድ አይኔ የላትም የላትም ያባተስም ወይዛ ነው ወይዛ ነው ያንተስም መርኪኔ ነው አዎ ክብር በኩል ከጃሱ ተራኝ አንተ ጀነ ያለኝ ሶስ ያረጋይ ባይተዋር የራስ ያረጋይ ባፈቀረ በኩል ከጃሱ ተራኝ አንተ የነ ያለኝ ሶስ ያረጋይ ባይተዋር የራስ ያረጋይ ባፈቀረ አሎን ይውል ስማይ አንተ ከልጅነት ጀምሮ በመከራና በስቃይ ያደከሰው ነው አዎ አዎ በጣም በመከራ የእግዚአብሔር መልአክ ሐና ማርያም የሚባል አከባቢ ይወስደኛል አዎ ሰፈር ከየት ነው ሐና ማርያም ለጌታ ክብር አጨብጭብለት እረታችሁ ድንቀባችሁ እረታችሁ እኔ በአካል ሐና ማርያም የሚባልበት ሄጄ አላቅም ሰፈር ሐና ማርያም ነው አዎ እኔ ምልክ ከቄራ ጋር የተገናኘ ነገር አለ? አዎ ቄራ ነው የምሰራው። ያንተ ቆይ ቆይ ያንተ አለቃ ተስፋዬ የሚባል ሰው ነው? አዎ ለጌታ ክብር። ክብር! እንደገና ተስካራ እንደገና ሁ እንደገና ከላንተ ወጥ እንደገና ይወጣ ባርኩት እንደገና ተስካራ እንደገና ሁ እንደገና ከላንተ ወጥ አንተ በብዙ የተሰቃየ በብዙ የተገፋ በብዙ መከራ ያላለፈል ሰው ብትኖር አንዷን ከዚህ ማታ ጀምሮ እግዚአብሔር ታሪክን ይቀይረዋል እንደዚህ በመንፈስ ያለው የጌታ እጅ ብዙ ሰዎችን ካሉበት ሁኔታ ሲያወጣቸው ያለው አሜን እግዚአብሔር እንደዚህ አለኝ እንባህን አይቻለሁ ጩኸትን ሰምቻለሁ ጸሎትን ሰምቻለሁ ታሪክን እቀይራለሁ አንገት አትደፋም አትዋረድም ከዛ ከተማ ከሶዶ በክብር ወደ አዲስ አበባ ተገባል እግዚአብሔር ሁሉ ነገር መልካም አደርጋል ልጆቹ ደግሞ የተቀቡ ይሆናሉ አለኝ ቁምልኝ እዛ ቀጥል ይሁን ወንድሜ እስቲ ከዚህ ቀን ጀምሮ በለስቲ ከዚህ ቀን ጀምሮ እግዚአብሔር እግዚአብሔር እኔን አሰበኝ በለስ አሰበኝ አሁን አንተ በነገራችን ላይ እግዚአብሔር እንደዚህ ይናገረኛል ብለ በጭራሽ አትጠብቅም በጭራሽ አልጠብቅም ኢቭን መጠበቅ ብቻ አይደል ትንቢት እንኳን ለሰው ሲመጣ አንተ አታምንም መልስል አላመንኩም እናታ አይመስልህም አይመስልኝም እስቲ እግዚአብሔር የሚባል አምላክ ካለ ለኔ ይናገረኝ ነው እስቲ ወደ ካሜራው ጅን ዘርጋ ካሜራው ላይ አንቺ መሲ በል አንቺ መሲ ምን እናት መሲ ባለቤቴ ናት ሃሌሉያ ወንጃ ጨጨባችን ደስባስ አወጣይ ከጨለማ ከግዞት መንደር ሰው ከማደርስበት ከዚያ ከመሰበር እየበራ እየበራ እጄን ይዞ ወደ ተራራ ወደ ክብር ወደ ከፍታ ሁለት ልጆች በአንተ ቤት እግዚአብሔር ይቀባቸዋል ስንት ልጆች አልኩ ሁለት ልጆች ስንት ልጅ ነው ያለህ አንተ ሁለት ልጅ አለ ሁለት ልጅ ነው ያለ አንደኛው ስሙ ናቲ ነው ስሙ ማን ነው ናቲ ነው ሁለተኛው ደግሞ በጸጋ ጸጋ ጸጋ ነው ጸጋ የትንቢታዊ መልእክት ሲመጣ እኔ አንድ ምክር ልምከራችሁ ሁልጊዜ ሰዎች ኮንሺየስ ሆነው የሚመጣው መንፈስ መቀበል አለባቸው ለምሳሌ ኪስ ውስጥ እጅን ከተ አው ብትል ቃሉን ነው ሰምተም ተሄደው እንጂ መንፈሱን ይዛ ተሄደም እነዚህ ሁለት ልጆች በታላቅ ቀባት እግዚአብሔር ቀብቶ ያስነሳቸዋል አሜን እል አንተ ከዚህ ቀን ጀምሮ ከርሱ ጋር ነው መታገለግለው ከሐዋርያው እስራኤል ጋር እል ጌታ መስክሬ ጌታ መስክሬ እኔ ለመጀመሪያ ጊዜ እንዲድምጽ ሰማ ብዙ ጊዜ እዚህ የተባለ ሐዋርያ ነብይ ፓስተር ነው አይደል የሚባለው እግዚአብሔር እሱ ማለት ነው እዚህ ግቢ ከዛሬ ጀምሮ በጠበቃ እሱ ነው የሚያገለግለው አለ I'm not the one who's been through.
አንተን ጠላት ማለት ነው ያ አዲሱ አመት ሳይገባ ሊያዋርድ ሊያሳፍር አንገት ሊያስደፋ የተቀነባበረ የጠላ ሴራ ነው ማየው። እግዚአብሔር ሆይ አምልከኝ። ምን ነው ግራ ገብቷችሁ ነው የማየው? አሁን ባለቤት እንደዚህ ተሆናለች እንጂ ደም እንባ ነው ያለቀሰጩ። እግዚአብሔር ሆይ አላየኸኝም ወይ? ረስተኸኛል ወይ? ትተኸኛል ወይ? ለምን ቀን ጨለመብኝ ብላለች። እሷ ለብዙዎች የሰጣች ናት፣ ለብዙዎች የኖረች ናት፣ ለራሷ ያለው። አሁን ግን ሁሉ ነገራችሁ ባዶ ሆኗል። አሁን እግዚአብሔር ነገራችሁን በሙሉ ሙሉ አደርጋለሁ። ወስደ ቀባት ኢዛሃቲት ና በኢየሱስም ከዚህ ቀን ጀምሮ ታሪክህን ቀይረ እሳት ያገኘ በጌታ በኢየሱስ እንደገና ተናገረች። እንደዚህ አንሰው እኔ ምልህ በእውነት እግዚአብሔር እንዳለ አመንክ? እግዚአብሔር አሁን እንዳለ አመንክ? አመኛለሁ። ደስ አለክ? አመኛለሁ። ትንቢታዊ አገልግሎት እውነት እንደሆነ አመንክ? አመኛለሁ። ለጌታ ክብራቸው ጨብጡትና እንደዘበት ዛሬ በሉት። እሺ በጌታ በኢየሱስ ስም በሉት። እሺ በጌታ በኢየሱስ መውጣት ይሆንልሃል በሉት። እሺ መውጣት ይሆንልሃል። ጌታ የሚያሳየኝን ልንገራችሁ። ዘርጉኝ ይላችሁ ዛሬ ማታ የጌታ እጅ እንደዚህ ነጥቆ ያወጣቸዋል። እሺ ያወጣቸዋል። ጨብጡትና ዛሬ ማታ እወጣለሁ በሉት። እሺ ላልያዝ እወጣለሁ በሉት። እሺ የለቅሶ ጊዜ በቃ በሉት። እሺ የሐዘን ጊዜ በቃ በሉት። እሺ ቁጭ በሉ ይላችሁ ሳትወዱ ለግዳችሁ ዛሬ የጌታ እጅ ካላችሁበት ከማንኛውም ሁኔታ ስቦ ያወጣችኋል። አሜን አለ ይሁንለት ወኢየሱስ። ጨብጡትና ዛሬ ማታ ትወጣለህ በለው። እሺ ዛሬ ማታ ትወጣለህ። ገፋርከውና ትወጣለህ በለው። እሺ ዛሬ ማታ ትወጣለህ። ይላችሁ እንደ እግዚአብሔር ሐዋርያ ተነብይባችኋለሁ፣ እንደ እግዚአብሔር ነቢይ በእናንተ ላይ ቃል አወጣለሁ። ዛሬ አትወጣም ብሎ ከያዘ ከማንኛውም ነገር ላይ እግዚአብሔር እስቲ አንድ ሰው ወጣ ይበል። እስቲ ቁጭ በሉ። ገፋርጉትና በደንብ ተዘጋጅ በሉት። እስቲ በደንብ ተዘጋጅ ንገሩት። በደንብ ተዘጋጅ በሉት። እስቲ በደንብ ተዘጋጅ። የሆነ ወፍራም የሆነ ቅባት እቤቱ ላይ ከብቶ እያየው ነው ያለው። ጨብጡትና ዛሬ በሉት። እስቲ ለራስ ብለህ በሉት። እስቲ የመጨረሻ ቀን ነው ብለህ በሉት። እስቲ የመጨረሻ ቀን ነው ብለህ ተዘጋጅ ትወጣለህ በሉት። እስቲ ዛሬ እግዚአብሔር አስቸኳይ መልአክ የሚልክላቸው ሰዎች አሉ። ፈጣን የሆኑ መልአክቶች የሚላክላቸው ሰዎች አሉ። አስቸኳይ የሆኑ መልአክቶች አሜን፣ አሜን፣ አሜን። ካላችሁበት ከማንኛውም አይነት ሁኔታ እናንተን ገፍትሮ የሚያወጣ አስቸኩሎ የሚያወጣ እያፈጠነ የሚያወጣ ቁጭ በሉስ። አስቸኳይ አዋጁን ለመገልበጥ አስቸኳይ አይደለ የተላክ? ጨብጡትና አስቸኳይ በሉት። እስ አስቸኳይ ፈጣን የሆኑ መላእክቶች በሉስ። ከዚህ በኋላ ወደ ተጻፈላችሁ እግዚአብሔር ያስገባችኋል። ወደ ቤስኒያችሁ ያስገባችኋል። ወደ ራያችሁ ያስገባችኋል። ወደ ጥሪያችሁ ያስገባችኋል። እግዚአብሔር ቁጭ በሉ። የሆነ እጅ እያየው ነው ሰውን እንዲህ ነጥቆ የሚያወጣ። እስቲ ቁጭ በሉ። ይኸውላችሁ ስሙኝ፣ የሆነች ትንሽዬ ቅባት ወይንም ውሃ ላይ ከምትንቦራጨቅ ወደ ዋናው ቻቻቻቻቻቻ
ታጨበጭቡትና ወደ ዋናው ትገባለህ በለው እስቲ። ከቃርሚያ ትወጣለህ በለው እስቲ። ወደ ናንተው ትገባለህ በለው እስቲ። ወደ ዋናው ትገባለህ። ያመነ ጮሆ አሜን ብሎ ይውሰድ። አሜን። ቁጭ በሉ። ስሙኝ፣ ዛሬ እዚህ ጉባኤ ተወራርተ የመጡ አሉ። አሜን። ተወራርተ የመጡ አሉ። ዛሬ ቀኔ ነው ብለው የመጡ አሉ። ዛሬ የመጨረሻ ብለው የመጡ ሰዎች አሉ። እዛ መጨረሻ ጥግ ላይ እሳት ወደቀበ። እስቲ አንድ ሰዎች ውሃ በል ይበል። እስቲ ቁጭ በል። ጳውሎስ እንደዚህ አለ፣ ቃሌም አለ ስብከቴም መንፈስና ኃይልን በመግለጥ እንጂ በሚያታልል በጥበብ ቃል ወደ እናንተ ታያላችሁ። ዛሬ ማታ አደገኛ አደገኛ የሆኑ የኃይል አገልጋዮች፣ ኃይል ያለባቸው፣ ክብር ያለባቸው፣ እሳት ያለባቸው፣ ሞገስ ያለባቸው ጀግና ጀግና የሆኑ ወንዶች፣ ሴቶች እግዚአብሔር በኃይል ያስነሳቸዋል። አንድ ሰው አሜን ብሎ ይውሰድ። እስቲ ቁጭ በሉስ። ሃሌሉያ። ማጃካቶ ራባሻካታ የአንበሳ ልጅ አንበሳ ነው። የአንበሳ ልጅ ድመት አይደል? ጃባራባስ ነካሪ የአንበሳ ልጅ አንበሳ ነው ብሎ የአንበሳ ልጅ አንበሳ የእኛ አባት ደግሞ የይሁዳ አንበሳ የነገሥታት ንጉሥ የጌቶች ጌታ የናዝሬቱ ኢየሱስ። እስቲ አንድ ሰው ኢየሱስ ይበል። እስቲ ቁጭ በሉስ። ና እስቲ ና። በነገር ሁሉ ዘርጋጀ ከዛሬ ጀምሮ ጊዜ አሳዩት አጠገብ። በቃ ይዘው ሂድ። በቃ አለቅ ጨረስኩትም። እንደዚህ እያያችሁ ጊዜ ደረሰ በሉስ። ጊዜ ደረሰ። ሰዓቴ ደረሰ በሉስ። ሰዓቴ ደረሰ። የምን ጊዜ? የጉብኝነት፣ የቅባት፣ የመከለት ጊዜው ሰዓቱ ደረሰ። ሰያሉ ሰው ውሰደስ። ቁጭ በሉ። ዛሬ እዚህ ጉባኤ ውስጥ ራሱ እግዚአብሔር የላካቸው ሰዎች ናቸው ያሉት። ሊረዳችሁ፣ ሊያግዛችሁ፣ አቅም ሊሰጣችሁ፣ ጉልበት ሊሰጣችሁ ራሱ እግዚአብሔር ነው እዚህ ጉባኤ ውስጥ የላካችሁ ሰው። ነካርጉትና ድንገት አልመጣህም በሉት። ስ ድንገት አልመጣህም። እግዚአብሔር በዓላማ ነው ያመጣ በሉት። ስ በዓላማ ነው ያመጣ። ስሙ፣ ድንገት እላይ ላይ መጥቼ ልወጣብህ እችላለሁ። ጮኸ አሜን ብለህ ውሰድስ። ቁጭ በሉስ። ቁጭ በሉ። ነካርኩትና እንደዚህ ዛሬ በሉስ። ወጣለሁ በሉስ። እገለጣለሁ በሉስ። ጊዜ ደርሷል በሉስ። ቁጭ በሉስ። ጊዜ ደርሷል። አሜን። ዛሬ ተዘጋጅ፣ የሆነ እሳት ተዘጋጅ። ብንም ማካቾ ቶኮፎራ ባሳካ ጨብጡትና ተዘጋጅ በሉት። ነካርኩትና ተዘጋጅ በሉት። ጊዜ
ደርሷል በሉ እሺ ሰዓቱ ደርሷል በሉ እሺ የምከለተበት ጊዜ ደርሷል በሉ አንድ ሰው ጮሆ አሜን ብሎ ይውሰድ ቁጭ በሉ ዛሬ ወላችሁ ስሙ ትንቢት ሳይሆን ሚነገራችሁ የተነገራችሁ ትንቢት ቁጭ በሉ እስቲ እባክህ ወይኔ ዛሬ ጨብጡና አይን አይኑን ዛሬ ቀኔ ነው በሉት እስቲ ዛሬ ቀኔ ነው የኔ ቀን ነው በሉት እስቲ የኔ ቀን ነው ስሙ እርግጠኛ ሆኜ ልንገራችሁ ዛሬ እንቅልፍ የሚባል አልተኛውም ስጸልይ ነው ያደርኩት አሜን እግዚአብሔር በርግጠኝነት ተናግሮኛል ለብዙዎቻችሁ ዛሬ ማተም ይመጣባችኋል ምንድነው ማየው የሆነ ነገር ጭነው ጭነው ከላ ላይ ደርሰው ማለፊያ ብቻ የሚጠብቁ ሰዎች አሉ። አሜን። ብዙ መላእክቶች እልፍ የሚል ማህተም ቧ አሜን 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 ጋ አሜን ወሰል በኢየሱስ ቁጭ በሉ ቆይ እዩት አጠገባችሁ አለው እዩት ግደላችሁ ለመጨረሻ ጊዜ ነው መታየም ነው ተስፋ ለመጨረሻ ጊዜ ነው የይለፍ ማጣም ሲመታልሽ ነው የማየው አሜን አማጋቶ ያብራሳካታ ያብራባ ያብራሳካቶር ዛሬ ወላቹ የይለፍ ማጣም የሰራዊት ጌታ እግዚአብሔር ዛሬ ይመታላችኋል አሜን ሰው አይደለም ሐዋርያ አይደለም ነብይ አይደለም ፓስተር አይደለም የነገስታት ንጉስ የጌቶች ጌታ የናዝሬቱ ኢየሱስ ማህተም ዛሬ አሜን ቁጭ በሉስ ቁጭ በሉ አሜን አሜን ሰዋኖ ማንቶራ ፓካሳታያ ራፓካታና ማንቴራ ዲያቦሳ የእግዚአብሔር ሰዓት በጉባኤው ላይ ይንደ እስቲ ቁጭ በሉ ቆይ ው ይሄው በህይወታችሁ በአገልግሎት በትዳር በኑሮ ላይ በቢዝነሳችሁ ላይ በዚህ JW አጥቢያ ላይ በኢትዮጵያ ምድር ላይ ከዚህ ቀን ጀምሮ የትኛውም አይነት ነገር ተጀምሮ መንገድ ላይ አይቆምም አሜን የተጀመረው ነገር በድል ያልቃል አሜን ጩና የተጀመረው ነገር በሉ እስቲ የተጀመረው ነገር በድል ያልቃል በሉ እስቲ በድል ትጨርሳለ በሉ እስቲ በድል ትጨርሳለ ንገሩት ለሰባት ሰው በድል ትጨርሳለ በድል ትጨርሳለ በድል ትጨርሳለ ትጨርሻለሽ ሻቶሬፋ ካሳታ ያማንቶራባያ ሸላብራካፋን ታርደላብራክላፋዲያ ሮቬኬቶና ማሴተሬፌዲያ ሺሞኮስታ ፕራፋንታዲያ የላቹ ስሙ
ከዛሬ ጀምሮ በህይወታችሁ ላይ በአገልግሎታችሁ ላይ በትዳራችሁ ላይ በኑሯችሁ ላይ በራያችሁ ላይ ለኢትዮጵያ ምድር ከዚህ ቀን ጀምሮ 2012 ማየሰተ ለጉጆቻችሁ ለህይወታችሁ ለአገልግሎት ለትዳር ለኑሮ ለራያችሁ ለቢዝነሳችሁ በኢትዮጵያ ምድር ላይ 2012 በድል የመጨረስ አመት ይሆናል። ማችልም ነገሬ ይሄዳልን ስማር አያገኘኝም ጭንቀፋ ጠላት ቢዞር ቢለፋ ከትናንቱ የተሻለ ነግሮኛል ቅባት እንዳለ ዋላዬን የራሳውን ወረብን እንደገና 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 ጩወ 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 ክብር እንደገና ማያስቆመው ሰው
ማበለ ማያስቆመው ሰው አያ ጅኒየ ማያስቆመው ሰው አውጃ ወጀለ ማያስቆመው ሰው ማነው ማነው ገና እንቀጥላለን። አሜን አሜን። የዚህ የJesus Wonderful International Church ባለራይና መስራች ሆኖ የእግዚአብሔር ሰው ሐዋርያው እስራኤል ጃንሰን ወደዚህ ጠራውና አንድ ነገር ይላችሁና እንደገና ቀጠለ። እስቲ በፍቅር ተቀበለቷ። Come on ጌታ መልካም ነው። ሁሉ ሰላም አንደስ ያወዛ ወዙና ጌታ መልካም ነው። አንደ ቁጭ ብለስ ያለ ቁጭ ብለስ ሁሉ ሰው ይቀበጣስ አንደ አንደ ፓስተር ጀናስ ወዚ ማን አንደ እንጂ የሚያሳይ ሰው አለ? አንደ እጂ የሚያሳይ ሰው ኢየሱስ ጌታና ድንቁ ኢየሱስ ድንቁ ኢየሱስ ድንቁ ኢየሱስ ገርሞኛል። በእናንተ ፍት ያቆመ ጌታ ነው። አንድ ላይ ጸልየን እዚህ ብሎ በግምት አይደለም ቃል እየመጣው እኔና አባቴ አንድ ላይ ጸልየን እግዚአብሔር የተናገረው ቃል ነው። አሜን ነው ወይ? ፓስተር ጆን የዚህ አመት ጥቅሱ ተስተውሳለህ? ሁሉ ጊዜ በማስተዋል የሚለው መልእክት አለ። ሁሌ ሲዘመር በማስተዋል ዘብሩ ከት መጽሐፍ ቅዱስ እንደሱ ስለሚል ነው። ቀድም ሲናገር እዚ የእግዚአብሔር ሰው ይቆማል ተዘጋጁ ከአፋቸው የሚወጣ ይያልኩ ነበር። እየወጣ ምስጢር ሲገለጣ ያያችሁ እንዴ ይላል የእግዚአብሔር ቃል። አምላካችን በመድር ሁሉ ንጉስ ነውና
በማስተዋል ዘምሩ። በስሜት አይልም፣ በማስተዋል። አሁን እንድታስተውሉ ፈልጋለሁ። 2010 ላይ የእግዚአብሔር ሰው በእግዚአብሔር ፊት ጊዜ ከወሰደ በኋላ ጾም ጸሎት ከተገባ በኋላ ብዙ ስለ ሀገሪቱ ሊመጡ ያላቸው ምስጢራት አሁን ካለፉ በኋላ አልፎ ተደንቀን በቃ ምናልባት ረስተነው ይሆናል። ማስተዋል ግን ይጠይቃል። ሊደፈር በማይችልበት ሰዓት እሳት ላይ ቆሞ እሳት አለ ብሎ መናገር እሳት ላይ ለቆሞ ብቻ ነው የሚገባው፣ ሌላው አይገባም። ያኔ ሲናገር እንዲህ አለ፣ የሚቀጥለው ዓመት አለ የምህረትና የሚጨርሰው ማን ነው? የምህረትና የመልካም ዜና ዓመት የሚል እዚህ ጋር ተለጠፈ። በወቅቱ የዓመቱ መሪ ቃል ነው ተብሎ እንደ መፈክር ታየ እንጂ ጥልቅ ጉዳይ ውስጥ የገባ ሰው አልነበረም። በማስተዋል የሰሙ ሰዎች እንደሱ አይተዋል። ከዛ እንደዚህ ሆነ። ልክ በሚቀጥለው ዓመት ይሄን ከተናገረ በኋላ በነገራችን ላይ ስደት መጣ። በተናገራቸው ትንቢቶች አገር ለቆ እስከሚሄድ ድረስ ብዙ መከራዎችን ተቀበለ፣ አለፈ እነዛን ሁሉና ነገሮች ልክ መፈጸም ሲጀምሩ እንደዚህ ሆነ። በጣም የሚገርመው በግለሰብ ደረጃ ጌታን አግኝቶ በምህረት የተገለጡ ሰዎች አሉ። በተለያየ ከሞት ጋር በነበረ ደዌ እንደ HIV እንደ ካንሰር፣ ካንሰርኛ ዝም ብሎ ይመስለናል። HIV ከካንሰር ካንሰር ከHIV የከፋ ነው። HIV እድሜ ማራዘሚያ እየወሰድክ የምትቆይበት ነው። ይሄን ሁሉ ምህረት ያገኙ ኢንዲቪጁዋልስ አሉ። ከሱ ቀጥሎ ይሄ ዋናው የዘላለም ህይወትን ከማግኘት ቀጥሎ በሀገር ደረጃ በእስር ቤት የነበሩ በሚታወቅ በማይታወቅ እስር ቤት የነበሩ በሺህ የሚቆጠሩ እስረኞች ምህረት አገኙ። መልካም ዜና ሰማን። በሀገሪቱ ታውጆ የነበረው በርካታ መገነጣጠል፣ በርካታ የሚያስፈሩ ነገሮች ከቤተ መንግስት አይደለም ከሰማይ በወጣ የእግዚአብሔር የምህረትና የመልካም ዜና በሚለው በዛ በተነገረን በዓመቱ መሪ ቃል መሰረት በርካቶች ምህረትና መልካም ዜናን ሰማን። በብዙ ሺህ የሚቆጠሩ በስደት የነበሩ ኢትዮጵያውያን በመልካም ዜና ተመልሰው ገቡ። ልክ በሚቀጥለው ዓመት ላይ ሌላ መልእክት መጣ፣ የመውጣትና ጌታ ይባርካቸው። አሁን በማስተዋል ነን ማለት ነው። ምናልባት ያኔ ሲወጣ 100 የማይሞሉ አጥቢያዎች ነው የነበሩት። የመውጣትና የመውረስ ዓመት ሲሆን በክራይ ከማገልገል ከሰዎች ቤት በመለመን ከማገልገል መንግስት በራሱ ሰርታችሁ በነፃነት እንድታመልኩ እናንተ ለምድሪቱ የምትጠቅሙ ናችሁ ሲል በአስር ሺዎች የሚቆጠሩ ካሬ ሜትሮችን ለቤተ ክርስቲያን መስጠት ጀመረ። መውረስ ከዚህ ይጀምራል። ከዚህ በኋላ ቤተሰብ መውረስ፣ ራስህን፣ ህዝብህን፣ አገርህን፣ ምድርህን መውረስ። ብዙ ደስ የማይሉ ዜናዎች ከውጭ ይሰማሉ። በመውረስ አይቆምም አለ። አሁን ደግሞ አባቱ ሐዋርያው መንፈሳዊ አባቱ ሐዋርያው ዲዲያና ራሱ የእግዚአብሔር ሰው ሐዋርያው እስራኤል በድል የመጨረስ ሁሉም ሰው በአንድ ድምፅ እንዲለው ፈልጋለሁ። በድል የመጨረስ ይጀምራል። በድል የመጨረስ አሜን። እንቀጥላለን ይሆናል። አሜን ነው ወይ? አሜን። እንግዲህ አውላችሁ ይሄ ቃል እኔ እንደኔ ማለት ነው ታሽጎ የቆየው ቃል ዛሬ መከፈቱ ነው። እሽጉ መከፈቱ ነው። አላማው ልንገራችሁ፣ ይሄ ቃል ልንገራችሁ። የኢትዮጵያ ሰው ይሁን የኤርትራ ሰው ይሁን ለስራ ጎበዝ ነው። ከኛ ብዙዎቻችን ማለት ነው እንደ ማደያ ማለት ነው ቀንም እንሰራለን ማታም እንሰራለን። የማንችለው ስራ የለም፣ የማናው ቋንቋ የለም። ብዙ ቋንቋ እንችላለን። እንጀምራለን ግን ይበላሻል። ስራ እንጀምራለን፣ ትምህርት እንጀምራለን፣ ትዳር እንጀምራለን፣ ራዕይ እንጀምራለን፣ ሁሉ እንጀምራለን። በመጀመር ማንም አይደርስንም። እስካሁን ያቃተ ምንድነው ፈጽመን አናውቅም። እንጀምራለን ይበላሻል። ያንን ጀምረን እንተዋለን። ብዙ ሰዎች እስከ ዛሬ ድረስ ይጀምራሉ እንጨርሶ አያውቁም። ትናንትና ማታ ጌታ እንዲህ ብሎኛል፣ በዚህ ዓመት አለ በድንገት ትጀምሪያለሽ፣ ፍጻመሽ አማረ ይሆናል። እስቲ አሜን። ይህን ቃል ለሰማለ ሁሉ እናገራለሁ። መጀመሪያ በድንገት ይሆናል። ተበድለ ሊሆን ይችላል፣ ተውሰ ሊሆን ይችላል፣ ጦሰ ሊሆን ይችላል። መጀመሩን ትጀምራለ፣ በድል ትጨርሳለ፣ በድል ትጨርሳለ። ስለዚህ እንዲህ ቃል አውጣለሁ፣ ጅማረሽ ክሳራ ቢሆን ፍጻመሽ ክሳራ አይሆን።
ጀማረት ትንሽ ብር ፍጻመት ትንሽ አይሆንም። እንደ ድንገት ተጀምራለ ሁሉ ያማረ ይሆናል። በደንብ በጎን ያለው ሰው ያዝና ንገረው እስቲ። በዚህ አመት በርሴ አሁን በዚህ አመት በርሴ አሁን በዚህ አመት በመጀመር ተጀምራለ ተጀምራለ በርሴ ተጀምራለ። ስትጀምር ግን ወይ በብድር ወይ በልመና ወይ ከዘመድ ወይ ከጓደኛ ወይ ባለ ተጀምራለ። ፍጻሜ ግን በዓለም ጠጌ ታወቃል። አሜን። ነገር ሁሉ ያማረ ይሆናል። አሜን። ኢየሱስ ጌታ ነው። አሜን። የሰራዊት ጌታ እግዚአብሔር በዚህ አመት በ2012 ለኢትዮጵያውያን ለኤርትራውያን አንድ ቃል አውጣለሁ። የትም ቦታ ሁሉ የትም ቦታ ሁኚ አንድ ቃል ጌታ ተናግሮኛል። ትጀምራለ ትፈጽማለ። ጀምረ አይበላሽም። ጀምረ አታቆምም። አንተ ጀምረ ወደ ኋላ አይዞርም። ያንተ ይሆናል። እስቲ የኔ ይሆናል። በሳንደ እኔ እንን ሰምቻለሁ። በድንገት ትጀምሪያለሽ እርግጠኛ ነኝ ፈጽመው ያማረ ይሆናል። ቁጭ በይ። አሁን አንዴ እጅ ከፍ አድርጌ እኔ በዚህ አመት ያውዳችሁ በጣም የገረመኝ ጉዳይ ልንገራችሁ። በዚህ አመት በ2012 ከግለሰብ ይሁን ከባንክ ይሁን ከመንግስት ይሁን ብር አትበደርም። እግዚአብሔር ስለ አንተ አሕዛብን ያናውጣል፣ ምድርን ያናውጣል፣ ሰዎችን ያናውጣል። ነገር ሁሉ ይቀየራል። የጌታ ክብር ያገኛችኋል። በኢየሱስም ሆነላችሁ። አሜን። እሺ፣ አሹ በለሽ። አንድ ሰው እጅ ያወዛወዛል ባለበት አዛው ነው።